ሰላም ውድ የአበሻ ቴክ ቤተሰቦች እንዴት ናችሁ? ዛሬ አንድ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮም ላፕቶፕ ልትገዙ ያሰባችሁ ከመግዛታችሁ በፊት ስለ ላፕቶፕ ወሳኝ ነገሮችን ማወቅ ያለባችሁን ደነግራችሁ ነው ማለት ነው። በመጀመሪያ ደረጃ ማወቅ ያለብን ሲፒዩ በጣም ወሳኝ ነገር ነው። ለኮምፒውተራችን በጣም ወሳኝ የሆነ ነገር ሲሆን ሁሉንም ነገር ፕሮሰስ የሚያደርግልን ጥያቄያችንን የሚመልስልን እያንዳንዱ ነገር ፕሮሰስ የሚያደርገው ሲፒዩ ስለሆነ ሲፒዩአችንን ልናረጋግጥ ይገባል ማለት ነው። በመጀመሪያ ደረጃ ምን አይነት ስራ ነው የምንሰራው? ልንገዛ ያሰብነውን ላፕቶፕ ምን ልንሰራበት ነው? ኖርማሊ ቤዚክ የሆኑ ነገሮችን ልንሰራበት ከሆነ ከዱዋል ኮር እስከ ኮራይ ስር ያሉት ላፕቶፖች አሪፍ ናቸው። እነሱን ብንጠቀም ተመራጭ ነው። ነገር ግን ግራፊክስ የምንሰራ ከሆነ እነዚህ አውቶካድ፣ አዶቤ ፎቶሾፕ፣ አፍተር ኢፌክት የሚባሉ ሶፍትዌሮች እና የተለያዩ ሶፍትዌሮች የምንጠቀም ከሆነ ከኮራይ 5 ቼክ የምናደርገው ኮንትሮል ፓናል፣ ሲስተም ኤንድ ሴኩሪቲ፣ ከዛ ሲስተም ላይ ገብተን ነው ማለት ነው። ወይንም ደግሞ ኖርማሊ በቀላሉ ዚስ ፒሲ የሚለው ላይ ፕሮፐርቲ ብለን ስንገባ እዚህ ጋር የምናገኘው እሱ ነው ማለት ነው። ስለዚህ ኮራይ 5 እና ከዛ በላይ ብዙ ስራ የምንሰራበት ከሆነ ላፕቶፑን እንደዚህ መሆን አለበት። አለበለዚያ ኮራይ 3 እና ከዛ በታች የሚሆን ከሆነ እጅግ በጣም ያስቸግረናል ማለት ነው። በሁለተኛ ደረጃ ደግሞ ልክ እንደዚሁ ራም ማለት አንድ ኮምፒውተር ከከፈት ነው በኋላ ሶፍትዌሮችን ስንከፍት ቀጥታ ራም ላይ ነው የምንሰራው ሁሉንም ነገር እና የራሙ ጊጋባይት ባነሰ ቁጥር መጠቀም በጣም አዳጋች ይሆናል ማለት ነው። ከአንድ ሶፍትዌር በላይ መጠቀም አንችልም። አሁን እዚህ ጋ 8 ጂቢ ያለኝ እጅግ በጣም በቂ ነው። ብዙ ሶፍትዌሮችን ብከፍት እዚች ጋር ምንም ሳይጨናነቅ ላፕቶፔ ይሰራል ማለት ነው በአሪፍ ሁኔታ። ነገር ግን የሚያንስ ከሆነ እጅግ በጣም ያስቸግራችኋል እና ይሄም የምትሰሩበትን ሁኔታ አይታችሁ ነው መሆን ያለበት። ለቤዚክ ነገር ከሆነ ከቱ ጂቢ እስከ ፎር ጂቢ መጠቀም እንችላለን ማለት ነው። ነገር ግን ይሄ ልክ እንዳልኳችሁ ግራፊክስ የምንሰራ ከሆነ አዶቤ ምናምን የምንሰራ ከሆነ ከፎር ጂቢ በላይ ያሉትን መጠቀም አለብን ማለት ነው። ሌላው ደግሞ ማየት ያለብን ነገር ሃርድ ድራይቭን ምን ያህል ጊጋባይት ነው የሚለውን ነገር ማየት አለብን ማለት ነው። ስለዚህ እሱን ለማየት ምናልባት እዚች ጋ ማየት እንችላለን። በእርግጥ እዚች ጋ አሁን ሁለቱንም ማየተን መደመር እንችላለን። ነገር ግን አንዳንዴ ከዛ ፎርማት ካልተደረገ ሎኬሽን ከሰጠነው በኋላ ፎርማት ካልተደረገ እዚህ ጋር አይመጣልንም። አንዳንዴ ምናልባት እሱም ችግር እንዳይሆንብን ቀጥታ እዚህ ጋር ገምተን ማኔጀር የሚለው ጋር እንገባለን ማለት ነው። እና እዚህ ጋር ከገባን በኋላ ዲስክ ማናጅመንት የሚለው ላይ እንገባለን። ከዛ እዚች ጋር ምንም አይነት የሚደብቀው ሊኖር አይችልም በፍጹም። ስለዚህ ይህንን እና ሎካል ሲ እና ሎካል ኢን እንደምራለን ማለት ምን ያህል ስቶሬጅ አለው ምን ያህል ጂቢ ነው የሚለውን ነገር ለማጣራት ማለት ነው። ስለዚህ እነዚህ እንደምረን ምን ያህል እንደሆነ ማወቅ እንችላለን ማለት ነው። ስለዚህ ያው ሃርድ ዲስካችን መግዛት ያለብን ምን ያህል ዳታ ላስቀምጥበት እችላለሁ። እጅግ በጣም ብዙ ከሆነ ከአንድ ቴራባይት እና ከዛ በላይ መጠቀም እንችላለን። ነገር ግን አነስተኛ ብዙም የማንጠቀም ከሆነ 500 ጂቢ መጠቀም እንችላለን ማለት ነው። ለቤዚክ የሆኑ ነገሮች የምንጠቀም ከሆነ 500 ጂቢ በጣም በቂ ነው ማለት ነው። እና ስለ ኮምፒውተሩ ማወቅ ያለብን ሌላ ነገር ካለ እዚች ጋር ሲስተም ኢንፎርሜሽን ብለን ሰርች እናደርጋለን ማለት ነው። ልክ እዚች ጋር እንደመጣልኝ ሲስተም ኢንፎርሜሽን ላይ እንገባለን። ያው እዚህ ጋር ከገባን በኋላ ምን ምን አለው የሚለውን ነገር እንዳለ እዚህ ጋር ዘርዝሮ ያሳየናል ማለት ነው። እዚች ጋር ራሙ 8 ጂቢ እንደሆነ ያሳያል። ማወቅ ያለብን ወሳኝ የምንላቸው ነገር እናያለን ማለት ነው። እዚህ ጋር ለምሳሌ ይሄ እንኳን የሚስተካከል ነገር ነው፣ መቀየር እንችላለን። ዊንዶው ነው፣ ምን አይነት ዊንዶው እንደሆነ ያሳየናል። ዊንዶው 10 ፕሮ ማለት ነው የተጫነበት። እዚህ ጋር ደግሞ እያንዳንዷን ነገር ያሳየናል። ኢንቴል ኮራይ 5 ከዛ እዚች ጋር ምን ያህል ጊጋሄርዝ እንደሆነ ያሳየኛል ማለት ነው። ጊጋሄርዙም በጣም ወሳኝ የሆነ ነገር ነው ማለት ነው።
ስለ አዳመጣችሁ በጣም በጣም ላይክ